السلام عليكم ورحمة الله وبركاته. ودي يا ميناتي دكتور ተከታታዮች እንደምናችሁ ደህና ናችሁ? ዛሬ ደግሞ ማሳያችሁ ኢዳም ርጅላ አሰራር ነው። ግማሽ ዶሮ አዘጋጅቻለሁ። ርጅላ፣ አንድ ቀይ ሽንኩርት፣ አንድ ቲማቲም፣ አንድ ሳልሳ፣ አንድ የሻይ ብርጭቆ ዘይት፣ አንድ ሀባቱም፣ አንድ ፍሬ ማለት ነው። በጎድጓዳ ሳህን ቀይ ምስር አዘጋጅቻለሁ ማለት ነው። ቅመም፣ የተፈጨ ዝንጅብል አንድ ማንኪያ በሻይ፣ ከሙን አንድ ማንኪያ በሻይ ይጠቀማለሁ። ብራክ ፔፐር አንድ ማንኪያ በሻይ ይጠቀማለሁ። የድንብላል የተፈጨ የድንብላል ቅመም አንድ ማንኪያ ይጠቀማለሁ። አንድ ማንኪ ጨው የሚመስለው ሚሊ ላይሙን አንድ ይጠቀማለሁ። አንድ ጨው ይጠቀማለሁ ማለት ነው። ወደ አሰራሩ እንሄዳለን። ድስት ጥጃለሁ፣ ዘይት አረጋለሁ ማለት ነው። ዘይቴ ጋር ልብሎኛ ሽንኩርቱን አረጋለሁ። ሽንኩርቱን በማሽን ፈጭቸዋለሁ። ነጭ ሽንኩርቱና ሽንኩርቱን በአንድ ላይ ማለት ነው። ሽንኩርቱ ቆንጆ ነው ተጠብሷል። ከዘይቱ ጋር ቲማቲም አረጋለሁ ማለት ነው። ቲማቲሙን በማሽን ፈጭቸዋለሁ። ሳልሳ ጨምራለሁ ማለት ነው። ቅመም ጨምራለሁ። ቆንጆ ሆኖ ተቁላልቷል። ዶሮውን ጨምራለሁ ማለት ነው። ርጅ ላይን ቆንጆ አድርጌ አጥቤዋለሁ ማለት ነው። አሁን ከትፈዋለሁ። መክተፊያ አዘጋጅቻለሁ ልክ በዚህ መልኩ ማለት ነው። ከትፌ ጨርሻለሁ በዚህ መልኩ ማለት ነው። ምስሬን እጨምራለሁ ማለት ነው። ቆንጆ አድርጌ አጥቤዋለሁ ምስሬን። አብሬ ቅብስ አረገዋለሁ። ቆንጆ ሆኖ ተጠብሷል። ከምስሩ ጋር ርጅ ላይ እንጨምራለሁ ማለት ነው። አብሬ ያሸውና ትንሽዬ ውሃ ከንሰዋለሁ ማለት ነው። ሙቀዋ ውሃ ጨምርበታለሁ ማለት ነው። ሙቀዋ እያያችሁ ብዙም እንዳይቀድምባችሁ ይበቃዋል ማለት ነው። እስኪበስል እንጠብቀዋለን ማለት ነው። ተመልሰን እንገናኛለን። ካጠገቡ ሩዝ እሰራለሁ ማለት ነው። ድስት ጥጃለሁ፣ ዘይት አረጋለሁ። ዘይቴ ጋል ብሏል። ሩዙን አረጋለሁ ማለት ነው። እኔ ሩዝ አንድ ከግማሽ ብርጭቆ ነው የተጠቀምኩት። እናንተ የምትፈልጉትን ያህል መጠቀም ትችላላችሁ። አረጋለሁ
አንድ ላይ ጠብሰዋለሁ ማለት ነው። ቆንጆ አድርጌ ጠብሰዋለሁ ዘይቱና ጨው ጋር ሙቀት አጨምራለሁ ማለት ነው። ጨው ካነሰው ጨምሩ እያያችሁ ማለት ነው። እንዳስፈላጊነቱ ከድኛ ያበስለዋለሁ ማለት ነው። አሁን ፍርድ ላይ ቆንጆ ነው የበሰለ ነው። ፍርድ ላይ ቆንጆ ነው በስሎ አላጠፋዋለሁ ማለት ነው። ሩዙም ቆንጆ ነው በስሎ አላጠፋዋለሁ ማለት ነው። ይሄን መስሏል ማለት ነው። ርጅ ላይ ቪዲዮ ከተመቻችሁ ሼር፣ ሰብስክራይብ፣ ላይክ፣ ኮሜንት ማድረጋችሁ እንዳትረሱ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ።